አሁን ቀጥታ ወደ አባታችን ወደ ሊቀ መስቀል እጋብዛለሁ በመላው አለም ሆናችሁ በማማ ሚዲያ የምትከታተሉ አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በለሚኮራ ክፍለ ከተማ አያት አንቀጸ ምህረት ቅድስ ልደት አለማርያምና ቅዱስ ገብርኤል ቤተ ክርስቲያን እንገኛለን አዲስ ቤተ ክርስቲያን ነው እንደምታዩት በትንሽ ቆርቆሮ በተጠጋገነ ቆርቆሮ ውስጥ ነው ያለው የልማት የቦታ ማስፋፊያ ያስፈልገዋል ስለዚህ ይህንን ቦታ አስፋፍቶ ቤተ ለመስራት ስለዚህ በሩቅም ሆናችሁ በቤታችሁ በቅርብም ሆናችሁ በዚህ ቦታ እንዲሁም በመላው ዓለም ሆናችሁ ይህንን መልእክት የምታዳምጡና የምትከታተሉ በቤተ ክርስቲያኑ ስም በተከፈተው የባንክ ሂሳብ ቁጥር ልገሳችሁን እንድታደርጉልን እንለምናችኋለን አንድ ሺ ሰላሳ አራት

ቦታ ለማስፋፋት ቤተክርስቲያኑን ለመስራት ቤተክርስቲያኑ የተሰራበት ቦታም አንድ ሚሊዮን ስድስት መቶ ብር በላይ እዳ ያለበትና እንደገናም ደግሞ ለማስፋፋት ለልማቱ የሚያስፈልገው ነው በቤተክርስቲያኑ ስም በንግድ ባንክ በዚህ በቀጥታ ማስተላለፍ ትችላላችሁ እንዲሁም ኃይለኛ አለው። ከቤተ መቅደሱ ስር ነው ጸበሉ የሚፈልቀው ልል በሉ መስገን ውስጥ እግዚአብሔር በእውነት እግዚአብሔር የተመሰገነ እና ከቤተ መቅደሱ ስር የሚፈልቅ ጸበል አለው እናሳያችኋለን ስለዚህ ይህ ኃይለኛ ጸበል ብዙ ህሙማን የሚፈወሱበት አጋንንት የሚወጡበት ተአምራት የሚደረግበት ልዩ ቦታ ስለሆነ ይህን ቦታ ልናሳያችሁ ዛሬ በዚህ ቦታ ተገኝተናል የሰማችሁ ያያችሁ የተከታተላችሁ ላልሰማ እንድታሰሙ ሼር እንድታደርጉልን እንጠይቃለን ሊቀት ጓሃን መምህር ገብረ መስቀል ሀይለ መስቀል ነኝ ዛሬ ይህን መልእክት በእናንተ እንዲደርስ የአምላካችን ቅዱስ ፈቃዱ ይሁን እናንተም ከቅዱስ ገብርኤልና ከልደት አለማርያም ረድየት በረከት ለማግኘት ትንሽም ትልቅም በጉልበት በእውቀት በሀሳብ በማተሪያ መታችሁም ደግሞ ቦታውን እንድታዩት ተጋብዛችኋል አመሰግናለሁ ስሜ መጋቢ ተፍሰት መምህር መንግስቱ አያሉ ይባላለሁ የደብሩ ስብከት ወንጌል ሀላፊ ነኝ እንግዲህ ይህ ቦታ ትታች ነበረና ከዚህ ጋር ጸበል በሸክም ነበር ይሄድ የነበረው እና በሸክም ነበር የሚሄደው ከዚህ እንግዲህ በኋላ እንየዋለን ዋሻም አለ ነገር ግን እዚህ ጋር የነበረው ይህ ጸበል ብቻ ነበረ በኋላ አንድ ባለ ተስፋ መጣና ይሄንን ሁለት መቶ ካሬ ቦታ ገዛልን እኛም ጸበሉን እዚሁ አድርገን እዚሁ ማስጠመቅ ጀምርና ለምን ከታች ወደዚህ ከፍ ወዳለው ቦታ እግዚአብሔር በምክንያት ነው እና ያመጣ ለምን እዚህ አናደርገውም ብለን ቤተ ክርስቲያኑ እዚህ ተመሰረተ ልክ እዚህ ገብቶ ጽላቱ ቅዳሴ ሲጀመር ጸበሉ በየቦታው ይፈላ ጀመረ አሁን እዚህ በሁልጊዜ ስለሚያስቸግረን በዛ በጀርባ በኩል በስሚንቶ በዚህም በስሚንቶ በኩል እየደፈን ነው ነው ና እንዲያውም ይህ ብቻ ሲያሆን ወደዛ ጋ እጅግ በጣም ሀይለኛ የሆነች ጸበል ፈልቃለች እዚህ ጋ ምንዲህ አለ ይህ ጸበል ከሌላው ቦታ በጣም የሚገርመው ሶስት አይነት ከለር ነው ያለው ጸበሉ እጅግ ብዙ ገቢረ ታምራትን ያደረገና እያደረገም ያለ ነው ቅድም ከመድረክ ላይ ታምሩ ሲነገር እንደሰማችሁት በስድስት ወር የተወለደ ህፃን ከሞት አትርፎ አሁን ልጁ ትምህርት ጀምሯል ይህ የምናየው ጸበል እንዲያው እንደ ቀላል የምትመለከቱት አይደለም ይህ የምታዩት አንዱ ጸበል ነው ይህ ጸበል ከሌላው እጅግ በጣም ይለያል አሁን እንደዚህ እንደምታዩት አይደለም ብናንቆረቆረው በሃይላንድ ወይም በፕላስቲክ ጠርሙስ እጅግ በጣም ንጹህ ነው ሌላውና በጣም ትልቁ ዛፉን ይዞ እዚህ ዛፍ ላይ እኛ ስንመጣ በሩ የተሳሉ አዎ መስቀል ነበረ አሁን ይህ ግን አሁን የምናሳያችሁ ማለት ነው እጅግ በጣም ሀይለኛ የሆነ ጸበል ነው ይው እንግዲህ ደርሰናል የቅዳሴ ጸበል የምንቀዳው ከዚህ ነው እስቲ ይሄ ይሄ በጣም ኃይለኛ ነው እንደምታዩት በጣም ይሄ ከሁሉም በላይ ትልቁ ይሄ ነው አሁንኛ ይሄንን ቦታ እንደ ሌላው አክብረን መያዝ አልቻልንም ለምንድን ነው ለሰውየው ያልተከፈለ ዳለብን ቅድም ከመድረክ ላይ እንደሰሙት አንድ ነጥብ ስድስት ወይም አንድ ነጥብ ሰባት የሚሆን እዳ አለብን ይህ ይሄንን ይሄው እዚህ ጋር እየታጠራለን እነዚህ ምልክቶች አሉ እስከዚህ ድረስ ገብቶ ነበረ ነገር ግን ልንከፍለው ስላልቻለን? ይህንን መጠቀም አንችልም ለጊዜው ማለት ነው እዚያ አካባቢ ካሉት ሁሉ ጸበል በጣም የሚለይ ነው በምንም አይነት ምክንያት የተፈጥሮ ጸበል ነው ይህ ጸበል የመጋቢ ሀዲስ የመላኩ የቅዱስ ገብርኤል ታላቅ ክብረ በአል ነው ታቦት የምናከብርበትና የምናዞርበት ቦታ እንኳን የለን ነው አውደ ምረቱን በቃ እንደሚያወት አሁን በላይ በኩል በኋላ ስናሳያችኋለን ድንጊያው እንደ አጥር ተቀምጧል ና በላይ በኩል ሰው መቆምም ሰው መቀመጥም ስለማይችል ይህንን ነገር እንዲው በአለም ላይ ያሉ ምእመናን እግዚአብሔር የፈቀደላቸውና ከመላኩ ከቅዱስ ገብርኤል ረዴት በረከት መካፈል የሚፈልጉ ሰዎች እንዲው አዝራሻችን ተገልጿልና በዛው አዝራሻችን አስቀድመው ይህንን የቦታ ችግራችን እንግዲህ ይችን ቤተ ክርስቲያን ከመሰረትናት ጀምሮ አሁን ዘንድሮ ወደ አምስት አመታችን እየተጠጋ ነው የትኛውም ካህን ምንም አይነት ደግሞ ዛግኝቶ አያቅም እንደሚያውቁት ካህን እያንዳንዱ የራሱ የሆነ ቤተሰብ አለው ነገን ተስፋ በማድረግ ነው እያገለገለ የሚገኘው ና ብዙዎቹ እየተቸገሩም እንኳን ቢሆኑ ነገ ቀን ይወጣል እግዚአብሔር የተሻለ ዘመን ያመጣል መቼም ድሀናት ተጥላ አትሄድም ድሀ ቤተ ክርስቲያናት ብለን ጥለን አንሄድም በማለት ካህናቱ በትጋት እያገለገሉ ነውና የሚገኙት ይህ ቦታ በ አምስተኛው መቶ ክፍለ ዘመን ና 16 መቶ ክፍለ ዘመን በግራኛ አመድ ወረራ የብዙ ቅዱሳ መሸሸጊያ የነበረ ነው ይባላል ና ብዙ አሻዎች አሉ ይህ ግን የእኛ እኛ ያለንበት ዋሻ ግን የሚለየው እንደ ደብረ መንከራት አቡነ አሩን ቤተ ክርስቲያን ጣሮ ከፍት ነው በክረሙ ሞናን ጌታውን ገብር ስ ይባላለሁ የሰበካ ጉባኤ ምክትል ሊቀመንበር ነኝ ይህ ቤተ ክርስቲያን ከአምስት አመት በላይ ነው ትን ያለን ነው ሲመሰረት ታች በጣም ገደል ውስጥ ነበረች ገደሏ አሁንም አለች የመዘምራን ቤት አደርገናት ያለ ወጣቶች አካባቢው በጣም ገደልማ ነው እንደምታዩት ወንዝ ውስጥ የነበረው ነው ቤተክርስቲያኑ ሲመሰረት ከዛ በኋላ በአንድ በጎንትን አስተባብረን ሁለት መቶ ካሬ ይችን ቦታ ገዛለን ከዛ ገደል ውስጥ ነው ወደዚህ የወጣ ነው አጋጣሚ እኛም ዚ ሆነን ጸበሉ ነው እዚ ጋር ቀድሞን ያለው እና ብዙ ታሪካዊ ነገር እኔ ዚ አካባቢ ነዋሪ ነኝ ና ብዙ ነገር የምናይበት ነው እና ብዙ አስተዳዳሪዎች ተፈራርቀውበታል የቤተክርስቲያኖ አንዷ ደክመታችን ምንድነው ቤተክርስቲያናች ቦታችን ላይ አይቆዩልንም ምንድን ነው ቤተክርስቲያናችን ቶሎ ቶሎ ነው አስተዳዳሪዎች እና ደሞ ስለሌለው ድህነት ስላለ ካህናቱ ራሱ እንትን አይነ ከጥበቃቀም እንኳን ይጠፉብናል ለምንድነው ክፍያው ስለሌልን ነው ይህም ሁሉ መሬት ለመክፈል የአካባቢው አርሶ አደሮች በጣም ተባብረውናል እስካሁንም ድረስ በእነሱ እንትን ነው ጀግነት የቆየነውና ወደፊት እንግዲህ እግዚአብሔር በርሶ ከሆነ ትልቅ ቦታ እንደርሰለን የሚል እምነት አለኝ በትንሹ ከራሴ ጀምሮ እኔ ብዙ አይነት በሽታ ነበረብኝ ይሄ ፈውስ አንዱ ጸበልተኛው እኔ ነኝ ከዛ በተረፈ ብዙ ጎረቤቶችንም አምጥቼ ያዳንኩ ሰው ነኝ እየነገርኩኝ ማለት ነው እንዲሁም በአጋጣሚ እዚህ አካባቢ በጣም ባለሀብት የነበረ ሰው ነው በቅርቡ መጣለሁ ብሎኛል እዚህ ቦታ ላይ በዚህ ፈውስ አግኝቶ ውጭ ሄደው እንኳን ህክምና አቶ በዚህ ጸበሎ ስጀል ናሳየኝ ብሎ በመኪና እዚህ ድረስ ገብቶ ሰባት ቀን ተጠምቆ አሁን እግዚአብሔር መስከን ወደ ስራቸው ተመልሷል ወደፊት ለምስክርነት ይመጣሉ እና ብዙ ሰዎች ናቸው ድነዋል ቄሲት ባረክ ጥሩ የደብሩ አገልጋይ ነኝ መጀመሪያ ቤተ ክርስቲያን ውስጥ መሰረት በድቁና ነበር የማያገለግለው ከዚው እያገለግልኩን ወደ ሞን እንግዲህ ከድቁና ወደ ቅስና ተቀይረልኝ አገልግሎት የታችን ነበር የመጀመሪያ አገልግሎታችን ከዚያ እያለን እያለንም አካባቢ ህብረተሰቡ ሲመጣ በጀሪካንም ጸበል እየተቀዳ ከዚህ ውዳሴ ማርያም ድርሳኑ እየተደገመ አገልግሎት ጸበል ይሰጥ ነበር ከድንጋይ ውስጥ ነው የሚፈልቀው የሚመጣበት አይታወቅም አሁን እንደዚህ ጎደዋል ጧት ስንመጣ ሞልቶ ነው የምናገኘው የሚመጣበት በውስጥ ነው ከወደ ላይ ነው እንደዚህ ነው የሚፈላው ጧጧ ስናየው ትንፋሎት ጧጧት ይታያል አሁን ቀን ስለሆነ አይታይም ግን የሆነ ትንፋሎት አለው ጧት እንዲሁም መጥቶ ሲጠመቁ ሙቀት አለው ቅስቃዜ የለውም እንዲሁም ቀንቀን ነው ትንሽ አለው አባቶች አንዳንድ ሲነግሩና የአካባቢው አምልኮት የሌላ ይባል ነበር ግን አንዳንድ አባቶች ገበሬ ሲናገሩ ይሄ ቦታ ድሮ ቤተክርስቲያኑ ሳይ መሰረት የታመሙ ሰዎች እየመጡ የተክለ ሃይማኖት ጸበል እያሉ እየመጡ እንደ ሲጠመቁ እየታጠቡ ሲሄዱ ይድኑ ነበር እና መጀመሪያ ነው እነሱ ራሱ አምልኮቱን በእግዚአብሔር ስምን ያመለኩበት አሁን ደግሞ እንግዲህ እግዚአብሔር ፍቃድ ኖ መቶ ቅዱስ ገብርኤል ከዚህ ደግሞ ትልቅ ድነት እየሰጠ ነው እኔ ደግሞ ድነት ያየበት ሰው ራሴ አይነ ስውሩ ሰዎች እኔ መስቀል እያለ ለዋሻቸው አልችልም ይሄዳን አሉ ጋጠሚ ያጠመቁ ነበርና ሁለት ሰዎች ድናዋል አንድ ልጅ ደግሞ እንደዚህ አዝሎ ይዞት መጥቶ እናቲቱ ብትመጣ እንደምዚ ያካዩናት ቅርብ ቦታ ናትና እሳ አባታቸውም ከዚህ ናቸው እሱ ልጅ ራሱ በሶስተኛው ቀን በጉርዳና እንደም ሴት ይዋ ቄሴት ባርክ ናቸው ያዳኑ ልጅ ምናምን አረ እንደዚህ አትፈ ቅዱስ ገብርኤል ነው አንቺ ራሱ ልጅሽን እንደው ማስተምላ ለቅዱስ ገብርኤል አገልጋይ እንዲሆን አድርገው ምናምን ነገር አልኳት ብዙ ታሪክ ተደርጎበታል ይህ ቦታ በድነት በኩል እኔ እንጃ ኔ ሰው ስለለለው ብቻ ነው እንጂ እንደዚህ ብሎ የሚቀመጣል ነበርም ይህ ቦታ ስሜ መልአከ ሀይል መምርሃረገወይን ገብረ ሚካኤል ይበላለሁም የዚሁ የአንቀጸ ምረት ቅዱስ ልደታና ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ነኝ ቤተ ክርስቲያኑ ይህን ከተተከለ ጀምሮ ብዙዎች ሆማን ተፈውሰውበታል አይነ ስውራ አይናቸው በርተውበታል ነገር ግን ቦታው እንደሚታየው ያለ በግለሰቡ ስለሆነ ያለው ጸበሉ እኛ ቀያው ለሴቶችም የወንዶችም ለይተን ጸበል ቤቱን ለመስራቱ አልቻልንም ምክንያቱ ተከፍሎ ያላለቀ ነገር ስለሆነ ነገር ግን ቦታው ግን ያው ህዙ ብዙ ቃ መጥቶ ህዚህ ብዙ ገቢር ተአምራት ው እየተደረገለት ሰው ይህ ቤተ ክርስቲያን ከሩቆ የመጣ ሰው ይችን ቆርቆሮ ያው እንደሚታየው ያለ ቃ ይህ እነሱ ተአምራት የተደረገላቸው ፈውስ ያገኙ ሰዎች ናቸው ይህን ቃ ሰርተውት ያሉ ከላይ የዝም ለም ጎም ማስበን ነው ህዚ ያወረድ ነው ለምን ቤተ መቅደስ ውስጥ ስለሆነ ቤተ ክርስቲያን የሚገለገልበት ስለሆነ ስለዚህ እዛ ላይ ደግሞ ው በሽተኞቹ ወደ ቤተ ክርስቲያን እዛ እየገቡ ቀ አገልግሎት ቀያው እየተቋረጠበት ስለሆነ ስለዚህ ከቤተ ክርስቲያኑ አድርገን ከዛ ወደ ታች እንዳናወርደው ቦታው እንደሚታወ ያለ ግለሰው አጥሮት ያለ እንዳንድ ገዛው ደግሞ ገቢያ እንዳናደርገው አቅም ስልላት ቤተ ክርስቲያኗ በጊዜያውነት ግን ህዚህ ከቤተ ክርስቲያኗ ትንሽ ቀያው ረቅ አድርገን ህዚህ ፀበል እንዲጠመቁ በሽተኞቹ ህዚህ እንዲፈወሱ አድርገናል ማለት ነው ይህን የታጠረው ግለሰው ነው ይህን የከብት እርባታ ተብሎ ነው ታጥሮ ያለ አሁን እኛ አቅም አጥተን ነው እንጂ ያው ባለመሬቱ ሊሸጥልን ነበረ ስለዚህ ያው ያካው ያለ እንደምታው ያለ ሶም የለውም ገና ነው ይሄ ኮንደም ነው ያለ ገና አሁን ህዝቡም ይገባ ያለ በአጠቃላይ አቅም ያለው ህብረት ተሰብ የለም እዚ አሁን እኛ ቀያው እቺ ቤተክርስቲያን ምጠብቆ ያለች ክርስቲያን የሆነ ሁሉ ይህን ቦታ ያየ እዚህ ቦታ ያለው ቃ ጸበሉ መጥቶ ተጠምቆ ፈውስ ያገኘ ሰው ለዚህ ቤተክርስቲያን ተስፋ ያለን እሱ ነውና ስለዚህ አሁን በዚህ አጋጣሚ አባታችን ያሎትን ክርስቲያና ተቃያዩ የእርስ ወ ድምፅ አለምቃያዊ ይሰማ ነውና ስለዚህ ለህዙ እንዲያስተላልፉ ንን ኛ የምንፈልገው እዚህ አካባቢ ያለ ህብረተሰቡ ግን ምንም አቅብ ያለው ሰው አይደለም ባለመሬቶች ግን እንዳም እነሱ ተስፋ እየሰጡን ያለው ቦታ ወቃ ለሌላ ሰው እንዳይሸጡ ይህ ቤተ ክርስቲያን ጸበል ወቃ የፈለቀበት ግብሬ ተአምራት የሚደረገበት ቦታ ስለሆነ ለሌላ ሰው ወቃ ለመሸጡ እነሱ ቃ አልፈለጉም ስለዚህ አሁን እኛ እንዳንድ ገበዛ ደግሞ አቅም ስላጣን ነው ስሜ ሀብታሙ ተፈራ ይባላል የዚሁ አካባቢ ተወላጅ ነኝ እንግዲህ ከዝህ ከአካባቢው በንግድም በእርሻም በመንግስት ሰራተኛ በሁሉ ሰው እንግዲህ በተሰጠው ይሰራል የእርሱ የስራ ድርሻ ምን ነው አርሶ አደር ነኝ አካባቢ አርሶ አደር ነኝ ቤተ ክርስቲያን እስከ ዛሬ አልነበረም አሁን ቤተ ክርስቲያን ሲተከል ምን ተሰማ? አይ በጣም ደስተኞች ነን በፍቃዳችንም ነው ቦታውን እንትን ብለን አመቻችተን ቤተ ክርስቲያን ሲመጣለን ዋሻው አሻውጋ በነበረበት ሰአት በጣም ደስ ብሎን ቤተ ሲቋቋም ይሄ ጸበል በፊትም ጀምሮ ተአምር ሲሰራ ነበር ቤተ ክርስቲያኑም ሳይቋቋም በፊት ጸበል ሆኖ ሳይሆን እንደውሃ ውሃ ሲጠቀሙበት ግን እሱ ይሰራ ይሰራ ነበር በዛን ጊዜ በጸበልነት ሳይሆን በምንጭነት ነው የሚታወቀው ግን አንዳንድ ነገር ይሄ መሬት ምናም ከዚህ ወስዶ በፊት እንደዚህ ሲቪንዶ ቤት አይደለም ጭቃ ቤት ነው መሬት ሲለቀለቅበት እጅቸውን ያማቸዋል ብዙ ተአምራት ነገር ያሳይ ነበር እዚህ ጋር ቀርተው ከዚህ ሲጠቀሙ ሰዎችም ደግሞ እዚሁ ጋር ሲጠቀሙ ብዙ ብዙ በቃ የሚታይ ተአምራት ነበር እንዲሁም ከእኛም እድሜን በፊት አባቶቻችን ሲነግሩን እዚህ አካባቢ ተአምር እንደሚሰራ ና ትልቅ ነገር እንደሚሰራ ይነገራል ታቦ ሲመጣ ደግሞ የራሱን ቦታ ነው የያዘው በትክክልም እዚሁ አካባቢ የተቀደሰ አካባቢ ነው በአጠቃላይ ቦታው ከዱሮም ጀምሮ ከአለት ውስጥ ነው የሚወጣው በጋ ከክረምት አይቋረጥም ሁሌም ይፈሳል ከዛም አንጻር ነው እዚህ አካባቢ ያለው አርሶ አደር ተከፍሎ ሳይሆን በራሱ ፍቃድ ሰፊ ጊዜ ለቤተ ክርስቲያን ሰጥቶ ከሚያገኘው እንትን ላይ አይ የቤተ ክርስቲያን ፍራ እግዚአብሔር ያለው ነው በአጠቃላይ ግን እዚህ መናገር የምችለው እኔ ራሴ አሁን ቤተ ክርስቲያን የማገለግለው እዚሁ አያት መዳን ቤተ ክርስቲያን ህንጻ ኮሚቴ ጸሀፊ ነኝ እዚህም ጭምር መደድ አሁን ቤተ ክርስቲያን ሲሆንልን እኛ ከትልቅ ጸጋ እንደታደለን ነው የምንቆጥረው ህብረተሰቡም ደግሞ ፍራ እግዚአብሔር አለው እዚህ አካባቢ ያለው ህብረተሰብ አርሶ አደሩ ማለት ነው በመላው አለም የሚገኘው ኦርቶዶክስ ተዋህዶ ሃይማኖት በተለይ ውጭ ያሉት በነሱ ብዙ ቤተ ክርስቲያኖች በእነሱ ሲደገፉ ነው የምናየው ይሄንንም ቤተ ክርስቲያን ቢያንስ ቢያንስ የሆነ ደረጃ ራሱ ፈጣሪ ፈጣሪ የፈቀደላቸው ሰዎች በዚህ በረከት ተሳትፈው እርዳታ ቢያደርጉ እና ቤተ ክርስቲያኗን ቢያንጿት ደስ ይለኛል ስለዚህ ቦታ ሲገልጽ ያው ቦታው ፈዋሽ ቦታ ነው ቅዱስ ገብርኤል መርጦ ወደዚህ የመጣበት ቦታ ነው የዚህ አካባቢ ህዝብም ደግሞ ቅዱስ ገብርኤልን ይፈልጋል ከዚህ አልፎ ቅሉቢ ገብርኤል ድረስ እየሄደ ነው ቅዱስ ገብርኤልን የሚያከብረው ና ከዛን ውጪ ቦታው አሁን ግማሹ ቦታ የአርሰው ደር ቦታ ነው ያልተከፈለ ቦታ ነው ይህንን ራሱ አሁን የዛሬ አመትም ሳይከፈል ለምነን ነበር ዙረው ታጥሮ ታቦቱ እንኳን ለመዞር ባለቤቱን እንደምነን ነው እንጨቱን አጥሩና አስነስተን ታቦት እንዲዞር የተደረገው ማለት ነው ከዛን ውጪ አሁንም እስከ ታሳ 30 ድረስ ብቻ ነው ግዜ የሰጠን ባለቤቱ ይህን ቤተሰብ አስተዳዳሪ ነውና የዚ አካባቢ አርሶ አደር ነው ቤተርሳኑ እንዲያድርግ ቦታውን ለቤተርሳም መስጠት ይፈልጋል ግን ያው የጊዜ ጉዳይ ሆኖ የቤተሰብ አስተዳዳሪ ነውና ሳንቲም ስላል አሁን ቦታውን አጥሮ ለልጆች ለአስተላልፍ ፈልጓል ይህንንም ደግሞ እኛ ያው ባክን እስከዛሬ ድረስ ታግሳልና እስከ ታሳስ19ኝ ብቻ ታገሰን እስከዛ ድረስ ቅዱስ ገብርኤል ያውቃል በማለት ነው ተስፋ አድርገን ታ19 ድረስ በተስፋ እየጠበቀን ያለው ማለት ነው ጸበሉም ው ፈዋሽ ጸበል ነው ቦታውም ደግሞ የፈውስ ቦታ ነው እአሁን አባታችንም ደግሞ የደብሩ አስተዳዳሪ የልማት አባት ናቸው እሳቸው ከመጡ በኋላ ነው ው ልማቱም ብዙ ልማት እየተሰራ ያለው ይህንንም ሚዲያ ማግኘት የቻል ነው እሳቸው በማምጣታቸው ማለት ነው። እኛ ምረዱን የምንፈልገው ነገር አንድ ቦታው እንዲሰፋ ነው የምንፈልገው ቦታው እንዲስፋፋ ከዛን ውጭ ደግሞ ያው ቤታችን ያማረ ነው እና የቅዱስ ገብርኤል ቤት ደግሞ እንደምታየው ያው ቆርቆሮ ውስጥ ነው ያለው እዚህ ቆርቆሮ ጠባብ ቆርቆሮ ውስጥ ነው ያለው ካህናቱ ብርዱንም ጻይሁንም ሰለቸን ሳይሉ ነው እያገለገሉ ያለትና ያው ቦታው እንዲከፈልልና እንዲሰፋልን ቤተክርስቲያኑም ደግሞ ከዚህ የተሻለ ቤተክርስቲያን እንዲሆንልን ነው ማስተላለሁ ውድ ተመልካቾቻችን አሁን የቅዳሴ ሰዓት ስለደረሰ ዋሻውን በሚቀጥለው እናሳያችኋለን መጀመሪያ የነበረበትን ዋሻ በሚቀጥለው ታህሳስ 14 ፕሮግራም ይዘናል በአቡን አረጋዊ ቀን ታሳስ 14 እዚ ቦታ ተመልሰን እንገኛለን ያልሰማችሁ ስሙ ሁላችሁም መታችሁ በ14 ይህንን ቦታ በሰንበት በ14 እንድታዩት ተጋብዛችኋል እና እናቶች አባቶች እህቶቹን ወንድሞች ቤተ ክርስቲያኑ መዞሪያ የለውም ቆርቆሮ ውስጥ ነው ያለው የተመቸ ቦታ አደለም ስለዚህ ይህንን ከታች ያለውን ለጸበሉ አለት ስለሆነ ከአለት ውስጥ የሚወጣው ጸበሉ ተከብሮ ታጥሮ እዛው ባለበት ለጠበል ቦታ ለጠበለተኛ አዳራሽ ሆኖ በልዩ ሁኔታ እንዲሰራ ሁለተኛ ቤተ ክርስቲያኑ ላይ ከፍ ብሎ አሁን በቆምንበት ሜዳ ላይ አምስት መቶ ካሪ ከዝህ ካለው የእርሻ መሬት አምስት መቶ ካሪ ተገዝቶ በዝህ አምስት መቶ ካሪ ላይ ቤተ ክርስቲያኗ ቅልብጭ አለች አነስ ያለች የቤተ ክርስቲያን ቅርጽ ይዞ እንዲሰራ እንድትደርሱልን በቅዱስ ገብርኤል በልደት አለማርያም ስም ጥሬን አስተላልፋለሁ ውጭም ሆናችሁ አገር ውስጥ ሆናችሁ ብዙ የቅዱስ ገብርኤል ወዳጆች አላችሁ ብዙ የድንግል ማርያም ወዳጆች አላችሁ ልጆች አላችሁ ስለዚህ እዚህ ቦታ ላይ መታችሁ ካያት ከሙቁ ጸበል ካለበት ካያት መዳን አለም በስተግራ አዲሱ ኮንዶሚኒየም ውስጥ አለም ያለ 500 ሜትር ወደዚህ ገባ ብሎ ከመቅዶንያ ፍለፊት ወደዚህ ስትመጡ ታገኙታላችሁ ስለዚህ መታችሁ ቦታውን አይታችሁ ጠበሉ ደግሞ ልዩ መድኃኒት ነው ከአለት ድንጋይ ውስጥ የሚፈልቅ እንግዲህ ናሳይተናቸኋል ከአለት ድንጋይ ነው የሚወጣው ይህ ከአለት የሚወጣው ቢጠጡት ቢጠመቁበት ቢረጩት ሁሉ ፈውስ ነው እንግዲህ ምስክርነት እንደሰማችሁት ከራሳቸው ጀምረው እስከ ሌሎች ሰዎች ድረስ ጠርተው ምን ያህል ሰዎች እንደተፈውስ ሰምታችኋል ዋናው ግን ይሄ ቤተክርስቲያን ወደዚህ ከፍ እንዲል ይችን አምስት መቶ ካሪ መሬት ላይ እዚች አሁን ጤፉ ተነስቷል በዚህ ቦታ ላይ ቤተ ክርስቲያኑ ከፍ ብሎ ያኛው ደግሞ ጠበሉ ተከብሮ ለማሰራት እኔ ቀድማለሁ እናንተ ተከተሉ እድለኞች ናችሁ ስትመጡልን ጥሬን አስተላልፋለሁ አመሰግናለሁ በጣም መልካም ነው አሁን እኛ ምንድ ነው መጀመሪያ ትኩረታችን ላይ ያለህ ነው ይህን ክርስቲያን እንደማየት ያሉ ይህ መቃኝኑ ጊዜያዊ ነው ግን ለወደፊቱ ግን አሁን ሀሳባችን ያለ ቤተ ክርስቲያኖ ህዚህ ተሰርቶ ጸበሉ በዚህ በቃ ከቤተ ክርስቲያን በታች እንዲሆንልን ነው አሁን እኔ የማስተላልፈው ይህንን ቦታ ይህን አካባቢ ያለው እስከ አሁን ድርሻውን ተዋጥተዋል ነው የምለው ምክንያቱም ምንድ ነው ሰው አብዛኛው ያለ ህዚህ ጦማ ዳሪ ነው ተባራሪ ስራ የሚሰራ ነው እንደገና ደግሞ ይህን ኮንደምን ያለ ህብረተሰብ ደግሞ ኮንደምን ሞ እንጂ ገና ነው ሰው ጨርሶ ቤቱ አልገባም ስለዚህ እኔ የማስተላልፈው ክርስቲያን የሆነ ሁሉ ከቅርብም ከሩቁም ያለ ይህ ቦታ ይህ ቤተ ክርስቲያን የሁላችን ስለሆነች ቤተ ክርስቲያን ዳር ድንበር የማይከላት ስለሆነች ስለዚህ ይህን ይህ ቤተ ክርስቲያን ከዚህ አረንቋ ያለው ከዚህ በቃ ቦታ አልተመቻቸ ቦታ ነው ያለና ስለዚህ ካለበት ቦታ አውጥተን ህዚህ እንድንሰራ ክርስቲያን የሆነ ሁሉ ህዚህ በቃ ያው የክርስትና ድርሻውን እንዲዋጣልን ነው የቀምለው የለመድነውን ድጋፎትም እንዳይለየን በዚህ ላይ እንግዲህ አደራላለሁ